ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ የጾም ሁለት አይነት ወጦችን በእንጉዳይ ወይም መሽሩም ቆንጆ ቀይ ወጥና አልጫ ድፍን ምስር ወጥ ቆንጆ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። መጀመሪያ የእንጉዳይ ወጡን ነው የምሰራው። ለወጡ 3 ሽንኩርቶችን፣ 4 ቲማቲሞችንና እንጉዳይ ወይም መሽሩም። መሽሩሙን አጥቤ ጠፈፍ አድርጌ ነው ያዘጋጀሁት። ስናጥብ በውስጡ በጣም ብዙ ውሃ ስለሚይዝ ቀደም አድርገን አጥበን ፎጣ ላይ ወይም ፔፐር ታውል ላይ ዘረር አድርገን ውሃው ከውስጡ እንዲወጣ ማድረግ አለብን። ለወጡ መስሪያ ድስት ጥጃለሁ። ዘይት አደርግበታለሁ። ሽንኩርቶቹን በሽንኩርት መፍጫ ፈጭቼ አዘጋጅቻቸዋለሁ። ሽንኩርቱን አስገብቼ በዘይት አቁላላቸዋለሁ። ሽንኩርቱን በዘይት አቁላልቻለሁ። በቂ ነው ያልኩትን በርበሬ አድርጌ በደንብ አቁላላለሁ። በርበሬው እንዳይቃጠልብን እሳቱን ቀንስ አድርገን ማቁላላት አለብን። በርበሬውን እሳቱን ቀንስ አድርጌ ከሽንኩርቱ ጋር በደንብ አቁላልቻለሁ። 4 ቲማቲሞችን ፈጭቼ አዘጋጅቻቸዋለሁ። ቲማቲሞቹን አስገብቼ አብሬ አቁላላቸዋለሁ። ወጡ ቲማቲም እንዳይልብን በደንብ እናቁላለዋለን። አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርት፣ ዝንጅብል፣ ፐርስሊና ሰላንትሮ ወይም የድንብላል ቅጠል አደርጋለሁ። ለወጡ በቂ ነው ያልኩትን ጨው ጨምራለሁ። ቁሌቱን ቆንጆ አድርጌ አቁላልቻለሁ። ሽታው ራሱ ልዩ ነው የሆነው። እንጉዳዩን ወይም መሽሩሙን በሽንኩርት መፍጫ ደቀቅ አድርጌ ፈጭቻለሁ። እንጉዳዩን አስገብቼ ከቁሌቱ ጋር አብሬ አቁላላለሁ። አበስለዋለሁ። አንድ የሻይ ማንኪያ መከለሻ ቅመም አደርጋለሁ።
የእንጉዳይ ወጡን ውሃ ሳልከልስ ቆንጆ አድርጌ አብስየዋለሁ። ሽታው ጣዕሙ ራሱ ልዩ ነው የሆነው። በዚህ መልኩ ሰርታችሁ ሞክሩት፣ ተወዱታላችሁ። አልጨይ ድፍን ምስሩ ለምሰራበት ድስት ጥጃለሁ። ዘይት አድርጌ አንድ ተለቅ ያለ ቀይ ሽንኩርት ከትፌ አዘጋጅቻለሁ። ሽንኩርቱን አስገብቼ በዘይቱ አቁላለዋለሁ። ሽንኩርቱን በዘይቱ በደንብ አቁላልቻለሁ። እርድና ከሙን አስገብቼ አብሬ አቁላላቸዋለሁ። አንድ ሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርት፣ ዝንጅብል፣ ፐርስሊና ሰላንችሮ ወይም የድንብላል ቅጠል አስገባለሁ። ነጭ ሽንኩርቱን እና ዝንጅብሉን እንደዚህ ከፐርስሊ እና ከሰላንችሮ ጋር አብራችሁ ፍጭት አድርጋችሁ ወጥ ላይ ወይም ጥብሳ ጥብስ ላይ ስትጠቀሙት በጣም ልዩ ነው የሚያረገው ጣዕሙን። ከዚህ በፊት አሰራሩን ቪዲዮን ፖስት አድርጌያለሁ። ሊንኩን የዲስክሪፕሽን ቦክስ ላይ አስቀምጣላችኋለሁ። ከታችም የኮሜንት መስጫው ላይም ታገኙታላችሁ። አንድ ከግማሽ ኩባያ ድፍን ምስር አጥቤ ቀቅዬ አዘጋጅቻለሁ። ቁሌቱን ቆንጆ አድርጌ አቁላልቻለሁ። የቀቀልኩትን ድፍን ምስር አስገብቼ አብሬ አቁላላቻለሁ። ድፍን ምስሩን ስቀቅል ቶሎ እንዲበስል አንድ የሻይ ማንኪያ ጨው ጨምሬ ስለቀቀልኩት ለቁሌቱ የሚሆን ትንሽ ጨው ጨምራለሁ። ድፍን ምስሩን ከቁሌቱ ጋር በደንብ አቁላልቻለሁ። ሁለት ኩባያ ውሃ ከልሼ በደንብ አበስለዋለሁ። ወጡ ቆንጆ ሆኖ በስሏል። ሽታው ራሱ የሚጥም ሽታ ነው። ከለር ያላቸውን ቃሪያዎች በቁመታቸው ከትፌ አዘጋጅቻለሁ። ቃሪያዎቹን አስገብቼ ትንሽ እሳት አስመትቼ አወጣዋለሁ። በጣም ቆንጆ ሽታው ራሱ የሚጣፍጥ የድፍን ምስር ወጥ ነው የሰራሁት። ለምሳና ለራትም የሚሆን ሁለት አይነት የጾም ወጦችን በዚህ መልኩ ቆንጆ አድርጌ ሰርቼ ጨርሻለሁ። ሰርታችሁ እንድትሞክሩት እየጋበዝኩ ዛሬን በዚህ አበቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።